Jolly Entertainment. እንዴናችሁ ሰሞኑን ጠፍቻለሁ አቃለሁ ያው ለባለ ቤት ሰው ጋር ሄደን ጉድ ጉድ ስንል ነበርና ያው መቼም ታቁታላችሁ የባለን ሽር ጉድ ዛሬ ጉዞ ወደ ቤተሰብ ምን እንደይመስል እና ያለን የባል ጉዞ እዚህ ጋር ሰዓት ሙሉ እንዳስቆያቸው ሰዎች ማለት ነውና ቢጅሉና ቢያስሩ እንደስምላቸው ከላይ ነበር እንደ በጋ ስለኝ ምናምን ይዘኝ ቢሄዱ ምንኛ አስተቸው ደስ ባላቸው ብቻ ስጋባ አልደበረኝ ነበር ማቃቸው ልጆች ነበሩ ሁለት እና ብረን ፈታ ያለን መጣ እዚህ ጋር ደግሞ ዝም ብለን ሽንኩርት ጠይቀን ከረከሰ ምናምን ብለን እጥፍ ሲነግሩን እግር ብሎ ብለን የነካ ነው ይሄ አደባባይ ሁሌ ነው የሚነግሩኝ ግን አላውቀውም ያው መሃል መንገድ ላይ ከተበላ ነገር we need energy ያለና በዚህ ባል ነገር ቆጥ ማይት እንደምት የጂፋር ልጅ ሊንገርማቹ አይደልማ ነው ቤተሰብ ያለው ዘረና welcome to uncle guzo እዚህ በጣም በጣም እንቅልፋም ነው ማለት መኪናውስጥ እና እኔ ተገናኘን እንቅልፍ ከጉዞ ጋርና ጉዞ ከእንቅልፍ ጋር ልዩ ሪሌሽን ያላቸው እኔ ጋር እንግዲህ እንደምታዩት እዚህ ጋር የተመታ ቲማቲም እየገዙ ነው ወርደን እኔ ግን አልገዙም ደስ ብሎኝ ነበር ሰው መሳሳት ደረሰ ምናምን ነገር አበናሉ ገባን እዚህ አንድ ሁለት ገብቻለሁ መሰለኝ እዚህ ሆነ አዲስ አበባ ምንድን ብቻ መግባቸው ምናምን አሪፍ ነበረ ውጭ ላይ መታጠቢያው ፓርት ላይ ያለው እንትን በጣም ነው እኔ ደስ ብሎኛል የምር ስዕሉ አላየሁትም አዲስ ነኝ ከሁሉም የተመቸኝ ደግሞ ይሄ ነው በጣም ይሞዳል ከዛን ያው ምሳ ተበላ በኋላ ቡና መስት ነው ያው ከሰዓት ስራ ስለምሰራ እንጂ የምር አልጠጣም ነበረ ወደ ስራ ተገባ ይላል እዚህ ጋ ቆምነበት ምክንያት እነሱ ሁላም ነው የሚገዙ ነበረ እና አሪፍ ነበረ እና ልክ መኪናው ሲነሳ ቃዛክ የምር ከበደ መስራት እና ትንሽ ምናምን ሰርቼ አቆምኩኝ አልቻልኩም ይላል ያው ለባል ከመስፈልጉት ነገሮች አንዱ ምንድነው ሽንኩርት ነው ያው ደሚጀር ዋን ነው ከዶሮ ቀጥሎ እና ጠቅላላ ወደ 40 ኪሎ ምናምን ነገር ሸማምተን ጉዟችንን ቀጠለን ያው ከሸመታ በኋላ ታይም ቱ እንቅልፍ ይላል የምበስ መስራት ስለዚህ ራሴን ራሱ አስተውል ደም ቡና አላስተውም ማለት ነው እና ማይለኔ መተኛት መፍትሄ ነው ለምንም ነገር ማለት ነው እንቅልፍ ቆሰደ ማለት ነው ባይሆን መሀል ላይ ቀስቅሰው ነበር እና በጣም ያናደደኝ የምር ምንድነው ከሰል መግዛት ነበረብኝ ያው አረንኳን መከሰከሱኝ ደርሽ ሳልገባ ቤት ከመለስ የምር እርግጠኛ ነኝ ማማ እንትን ይዛ ነው የምትጠብቀኝ ትላ ተመለሽ ለማለት ማለት ነው
እና የምርከሰሉን ስንከሳ የነበረው ለከ እነሱ ያስቀቡ ነበር እኔ ቦታውን ስቃኝ ነበርና በጣም የሚገርመኝ ነበር በዛ በጠራራ ፀሐይ ራሱ ዞር ዞር ያልሳይ ነበር እንዴ ወጥቶ ነበርና ሸንቺ ነው አውላላ ቢደልም ለምሽና ለክሽን ቲቪቱ በትንሽ ይነገር ተከልሎ ነበርና ሊትራሊ እሱ ደግሞ ይታያል ከመኪናችን ፊት ለፊት ነውና ኖ የነጭ ገላጣ ሜዳ ፈልጌ ነው ማይተይበት ይሸናል አደይም እዚህ ጋር ያለው ቪው እዚህ ጋር ያለው ሰንሴት ጋደያ የምን ወርጄ ምናምን እንትላት አልቀረኝም ፎቶ ላነሳ ያው ጥለኝ ይደል እንጂ አይዘሙኝ ለራሳቸው አቀጥ ያቻለ በኔ ምክንያት ነው ባይዘው ይበሰር ይገባሉ እንጂ ወደ ስንሳ ነበር ኦልሞስት 12 ሰዓት ምናምን ይገባል እና 11 ወይ 10 መግባት እንችላለን ከእኔ ቀንም ምራቸውን ባልከነስ ነው በቅርብ ጊዜ የተሰራ እንትና መግቢያ ነው አዲሱ ማለት የፕሬዝዳንቱ ህንጻ ነው መሰለኝ ፎቶ እብድ ነው እሱ በየሱስ ለካላየሁትም በፎቶ ላይ አየሁትና በጣም አሜዚንግ የነሱ የሚወዱ ሰዎች ነበሩ እነሱን ጣላቸው ከዛ ጉዞ ወደ ቤት ሰላምንም ቢያቸው ሰርፕራይዝ አርጊያቸው እዛ ወደ ጓደኛዬ ሄድኩኝ ማለት ነው ፋን እንደዚህ አስደንግጫት በሰው ነበር ያስጠራው መጀመሪያ ላይ እንዳታውቀኝ ምናምን ብዬ ከዛ ትንሽ ተጠራ ነበር ግን ሰርፕራይዝ አርኳትም አልጠበቀችም ነበር እና ጉዞ ይሄን ይመስል ነበር አይ ሆፕ አዝናንቻቸው ለተለሽ ያው እንቅልፍ ባበዛም ግን በቻልኩት አቅም ላሳያችሁ ሞክራለሁ ባባይ እና ደግሞ የረሳው ነገር ላይክ ሼር ሰብስክራይብ